በዲላ ዩኒቨርሲቲ ካምፓስ ትናንት ምሽት ለጊዜው ማንነቱ ባልታወቀ ግለሰብ የተወረወረ ቦምብ ፈንድቶ ጉዳት ማድረሱን ፖሊስ አስታወቀ። የዲላ ከተማ ፖሊስ የወንጀልና የትራፊክ አደጋ መከላከል የስራ ሂደት አስተባባሪ ሳጅን እጅጉ ሽፈራው ዛሬ እንደገለጹት ቦምቡ የተወረወረው 3 ሰዓት ተኩል አካባቢ በካምፓሱ ከመማሪያ ክፍል ወደ ቤተ መጻሕፍት በሚሄዱ ተማሪዎች ላይ ነው። በቦምቡ አደጋ ሁለት ተማሪዎች ህይወታቸው ማለፉን የተናገሩት ሳጅን እጅጉ ሌሎች 4 ተማሪዎች ከባድና 2 ተማሪዎች ደግሞ ቀላል የመቁሰል አደጋ ደርሶባቸዋል። በዲላ ሪፈራል ሆስፒታል የህክምና እርዳታም እየተደረገላቸው መሆኑን አስታውቀዋል። ከአደጋው ጋር ተያይዞ የተጠረጠሩ ሰዎች በፖሊስ ቁጥጥር ስር ውለው ጉዳዩ እየተጣራ ሲሆን በዩኒቨርሲቲ ዋናው ግቢና ሌሎች ካምፓሶች መደበኛ የመማር ማስተማሩ ስራ በሰላም ተረጋግቶ መቀጠሉም ተገልጿል። ዘገባው የኢትዮጵያ ዜና አገልግሎት ነው።